بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه وموالا السلام عليكم ورحمة الله وبركاته يهي أصل الثلاثة كتاب كفل أسرى سدست هنا المالتنا بل فوق أسرى وسعجو يوم مسرت إيا اي اي ينبنا وقت وقتنا نبيهن أوه كميلو عرس لينينا بما شيخ الإسلام محمد بن عبد الوهاب رحمه الله اندي سيلو كتلو نبي صلى الله عليه وسلم وده توهيد بمتعرات كشرك بما أخذ على هذا بزهم قد لي عشر سنين أسرامة أساة شو بتوهيد قد دي تقري بما بزي لي أسرامة أسلفو أسرامة مولا شو يدعو إلى التوهيد الله ببتشين نتن دي ملك. ከሱም ጋር ደግሞ ማንንም እንዳይጋራበት በማድረግ ወደዚህ ጥሪ በማድረግ አስር ዓመት ሞላቸው ወባዕድ ልዐሽር ከአስሩ ዓመት በኋላ ግን እሪጀ ብሂ ኢለሰማ ወደ ሰማይ ወጡ ነቢዩ ወሰለም ጅብሪል ላይ ሰላም ይዟቸው ወደታረገ አረገ ወደ መጀመሪያው ሰማይ አረገ ሌይለት ልኢስራ ወለሚዕራጅ የሚባለው ማለት ነው ከዛ በኋላ ተጠየቀ ተባለ ጅብሪል ነኝ አለ ማና አለ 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 እንግዲህ የመጀመሪያው ሰማይ ጠባቂ ነው የሚጠይቃቸው ተጠርቷው አለ ተፈቅዶለት አለ ተጠርቶ አለ አለ ሰላም አንደኛው ሰማይ ተከፈተልን ወጣን አሉ ሁለተኛውም ሰማይ ስንደርስ እንደዚሁ ሶስተኛው አራተኛው አምስተኛው ሰባቱን ሰማያት አልፈው ወደ ጌታቸው አላሁ Subhanahu ወተዓላ Ta'ala ሲድረተል አልፈው ከጌታቸው ምን አደረጉ ማለት ነው ተነጋገሩ የተነጋገሩበትም ዋናው ነገር ወይንም ደግሞ ወደ ሰማይ የወጡበት ዋናውና ትልቁ አንኳር ነገር ምንድነው ከሸሃደተይን ቀጥሎ ያለውን ማለት ነው አርካኑ ኢስላም እንደሚታወቀው አምስት ማዕዘናት አሉት በአላሁ Subhanahu Ta'ala ብቻኛ አምላክነት መመስከር ከሱ ውጭ በሐቅ የሚመለክ እንደሌለ መመስከር ነብዩ ሰለላሁ ዐለይሂ ወሰለም ያላህ መሆናቸው መመስከር ይሄ ምንድን ነው? የመጀመሪያው ነው ሁለተኛው የፈለግኩት እዚህ ጋር ነው ሁለተኛው ደግሞ ሰላትን ሸርጧን ጠብቆ አቋቁሞ በወቅቱ መስገድ የሚለው ማለት ነው ስለዚህ ሰላት የተደነገገው የት ነው አላሁ Subhanahu Wa ረሱል ሰለላሁ ዐለይሂ ወሰለምን ከሰባት ሰማያት በላይ ወስዷቸው ማለት ነው ይህንን ትዕዛዝ እሳቸው ላይ አስተላለፈው ሰላት ይህን ያህል ትልቅ ቦታ ያለው ነው በሸሪአችን ማለት ነው አሁን እዚህ ላይ ሌላ መጨመር የፈለኩት አንድ ንጥብ አለ ጀማአቱል አህባሽ አሽአሪ ሱፊዮች የሚባሉት እነዚህ መንገደ ይሳቱ ቡድኖች ጀህሚዮች አላሁ Subhanahu Wa ከፍጡራኑ ሁሉ በላይ ከአርሽ በላይ መሆኑን አይቀበሉ ይህ ሐዲስ ግን ለነሱ ስራቸውን በጥሶ የሚጠለው ማለት ነው በምን ምክንያት ስድስተኛው ሰማይ ላይ ካላሁ Subhanahu Wa ረሱል ሰለላሁ ዐለይሂ ወሰለም 50 ሰላት ተቀብለው? ሲመለሱ ስድስተኛው ሰማይ ላይ ማንን አገኙ ማለት ነው ነብዩላህ ሙሳ አለይሰላምን ሲያልፉም ሲያልፉ ነበር በእያንዳንዱ ሰማይ ያገኟቸው ነብያት ነበሩ ሲመለሱ ግን ሀምሳ ሰላት ተሰጥቷቸው ከአላህ ማለት ነው ታዘው ሙሳ አለይሂ ሰላምን ስድስተኛው ሰማይ ላይ ያገኙት ሙሳ እንዲህ ሲል ጠየቃቸው ጌታህ በምን አዘዘ ስለዚህ ከሰባት ሰማያት በላይ ሄደው የነበሩት ነብዩና ሰለላሁ ዐለይሂ ሰለም ከጌታቸው ከኛም ጌታ ከፍጥራን ሁሉ ጌታ ካላው ሱብሃነ ወተዓላ ምን ሊቀበሉ ነው ማለት ነው ሰላትን ስለዚህ ጌታችን አላሁ ሱብሃነ ወተዓላ ከሰባት ሰማያት በላይ ከአርሽ በላይ ከፍጡራን ሁሉ ተነጥሎ እንዳለ እናምናለን ማለት ነው ይህም ትክክለኛው እምነት ነው ብቸኛው ሐቅ ማለት ነው ከዚህ ውጭ ያለው የጥመት መንገድ ነው ነብዩ ሰለላሁ ዐለይሂ ወሰለም ለሙሳ ዐለይሂ ሰላም ይህን መልስ ሰጧቸው ጌታዬ በሀምሳ ሰላት አዘዘኛ ነው። ከዛም ሙሳ አለይሂ ሰላም ይህን መልስ ሰጡ እኔ በኒ እስራኤሎችን ሞክሬያቸዋለሁ አልቻሉትም ወደ ጌታ ተመለስና አስቀንሳላቸው ወደ ጌታ ተመለስና አስቀንሳላቸው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ከስድስተኛው ሰማይ ምን ማለት ነው ወደ ጌታቸው ተመለሱ ሰባተኛውን ሰማይ ሄዱ ከዛስ አልፈው ከጌታቸው ሄዱና ደግሞ ምን አደረጉ ሰላትን አስቀነሱ እንዲያሉ ስድስተኛው ሰማይ እስኪደርሱ ድረስ ሲመላለሱ ሲያስቀንሱ ሲመላለሱ ሲያስቀንሱ መጨረሻ ላይ ምን እስኪሆን ድረስ ማለት ነው ሰላት አምስት እስክትሆን ድረስ ማለት ነው ከዚህ ምን አየን ነብዩ ሰለላሁ ዐለይሂ ወሰላሙ ስድስተኛው ላይ ሲደርሱ ሙሳም ማናገራቸው ከዛስ ወደ ጌታ ተመለስ እያላቸው ደግሞ ተመልሰው ወደ ላይ አቅጣጫ እየሄዱ ከጌታቸው አላሁ Subhanahu Wa ሰላትን ማስቀነሳቸውና ሰላትን ተቀብለው መምጣታቸው የጌታችን አላሁ Subhanahu ወተዓላ Ta'ala ሁሉ በላይ ከአርሽ በላይ መሆኑን ይጠቁመናል ማለት ነው በሄዱበትም ወደ ሰማይ ማለት ነው شیخ الاسلام محمد عبد ቀጠሉ قطلو አለይህ عليه صلوات الخمس. አምስት ወቅት ሰላት አምስት አውቃት ሰላት ግዴታ ሆነባቸው ወሰለ ፊመከተ መከተ ላተ ሲኒን ነቢዩ ለ ላ መካ ውስጥ እያሉ ማለት ነው ሰላትን ለሶስት ዓመት ሰገዷት ወባዕድሃ ከዛም በኋላ ኡምረ ብልህጅራ በስደት ታዘዙ ማለት ነው ከአላሁ ስብንሁ ወተላ ከየት ከመካ ኢለ መዲና ወደ መዲና እንዲሰደዱ ታዘዙ በምን ምክንያት ነው ረሱል ሰለላሁ ዐለይሂ ወሰለም ስደትን ሊወጡ የቻሉበት ምክንያት ማለት ነው መካ እንግዲህ እንደምትታወቀው አላሁ Subhanahu Wa Ta'ala ዘንድ ይሁን ነብዩ ሰለላሁ ዐለይሂ ዘንድ በጣም የተወደደች የተከበረች ከተማናት የከተሞች እናት በመባልም ትታወቃለች እችው መካ ማለት ነው ካዕባ ያለባት ቤተላሂል ሐረም ውዱ ያላህ ቤት ያለባት ከመሆኑም ጋር የመካ ሙሽሪኮች ረሱል ሰለላሁ ዐለይሂ ወሰለም ጌታ አላሁ Subhanahu በብቸኝነት እንዲያመልኩ አላስቻሏቸው ብዙ መከራና ድረሱባቸው አስገራሚው ግድያ ሞከራ ሁሉ ለመፈጸም ሞከሩ ማለት ነው ያላህ ጠላት የሆነው አቡ ጀህል ሐሳብ አቀረበ እንዲህም ሲል እያንዳንዱ ጎሳ አረብ ላይ ምን እናድርጋለ ወጣቶች ይመረጡ አለ እነዚያ የተመረጡ ወጣቶች ምን ያድርጉ አለ ሁሉም ሰይፍ እንስጣቸው አለ ሰይፍን ይዘው ልክ በአንድ ሰው አይነት አመታት ሁሉም በአንድነት እሱ ላይ እጃቸውን ያሳርፉበት አለ ነብዩ ሰለላሁ ዐለይሂ ላይ ማለት ነው ከዛስ ደማቸው ወደ ማን ይሰራጫል አለ የእሳቸው ደም ማለት ነው ነብዩ ሰለላሁ ዐለይሂ ወሰለም ቢገደሉ ዝርያዎች እኛ ላይ በቀልን ማድረግ አይችሉ ምክንያቱም በሁሉም ጎሳ ዘንድ ግድያው ስለተሰራጨ ነው አሉ። አላሁ ስብሐንተአላ ለረሱል ሰለ ላሁ አሌ ጠላቶች ተሰብስበው የመከሩትን ነገራቸው ከዛም ከባድ ፈተና ሊያወጣቸው ምናለ አለ ስደትን ሂድ አላቸው እንግዲህ አስራሶስት ዓመት ዳዕዋ ካደረጉባት ከዛች ውድ ከተማ ዞር ብለው እያዩዋት መካን መካሆይ ህዝቦችሽ ባያባርሩ ይኖሮ እኔኮ እቺ አንቺን ከተማነቷን እንደሚወዷት ተናግረው እያዘኑ ወጡ ማለት ነው እዚህ ላይ ሌላ የሚነሳ አንድ ወሳኝ ነጥብ አለ ምንድን ምንድነው አቡበክር ስዲቅ የተባለው በኡለማዎች ንግግር እንደደረሰን ከነብያት ቀጥሎ የሰው ምርጥ ማለት አቡበክር ስዲቅ እውነት ባየ ሆነው አቡበክር ነው የተባለለት ከረሱል ሰለላሁ ዐለይሂ ወሰለም ጋር አብሮ ስደት ወጣ ይህንም በሚያደርግበት ጊዜ ዋሻ ውስጥ ለሶስት ቀንና ለሊት አብሯቸው ማለት ነው ውስጥ። ምን አደረገ አብሯቸው ተቀመጠ ማለት ነው ብዙም መከራ ተሸከመ ረያላሁ አን ለእሱ እኛ ልናደርግ የሚገባው ምንድን ነው ዱዓ ልናደርግ ልንወደው እሱም በመውደድ ሶሃባዎችን ሙሐጅሮችን አንሷሮችን በመውደድ ወደ ጌታችን አላሁ ስብሐን ተላ ልንቃረብ ይገባናል ማለት ነው ከዚህ በተገላቢጦች ግን ማለት ነው ሶባዎች ላይ መርዝ መርጨት እነሱን መጥላት የኒፋቅ ምልክት ነው እነሱን መውደድ የኢማን ምልክት ነው በዘመናችን ሺዓ ወይንም ራፊዳ የሚባሉት አላሁ ስብሓን ወተዓላ የሚገባቸውን ይስጣቸውና አቡበክር ስዲቅን ይህን ምርጥ ሰው ከረሱል ስለ ላሁ ጋር ሕይወቱን ሰውቶ የተንቀሳቀሰውን ማለት ነው ቀንና ሌሊት ይራገማሉ አሳዛኙ ደግሞ ሱንይንን እያሉ ማለት ነው እኽዋን ልሙስሊሚን የተባለው የጥመት ጀምዓ ደግሞ كنزي شيء وينم مرافدة كم يبالو جمع وجه من سلي دمت على عندنا نيالة سي كي دمت الله سبحانه وتعالى كان دي شر تبكي عن والهجرة سدت مالت الانتقال من كساكسنا من بلد الشرك ك كدت وينم دمو كم أجر إلى بلد الإسلام ورسل من أجر سدت ما درجناه والهجرة سدت مالت فريدة على هذه الأمة بزيتش بنبي محمد صلى الله عليه وسلم هزب لي بأمة جديت قد يتعتدر باتل من بلد الشرك شرك أجر إلى بلد الإسلام ودسل من أجر من كساكس قد على شيخ الإسلام محمد بن عبد الوهاب عند قطر ما علي محمد صالح الأسيمين دمو من لالو فهي واجبة على كل مؤمن ይሄ ጉዳይ ሂጅራ ማድረግ በእያንዳንዱ አማኝ ላይ ግዴታ ነው ምን የሆነበት ላይ لا የስተጢዑ اظهار دينه في ያለበት የክህደት አገር ላይ እሱ እስልምናውን በግልጽ ተግባራዊ ማድረግ ካልቻለ ምን እንዲያደርግ ይገደዳል ማለት ነው ወደ እስልምና አገር እንዲሄድ ይገደዳል ማለት ነው ፈላ የቲሙ ኢስላምሁ يعني ሰው እስልምናው አይሟላም ኢዛ ካነ لا እዝሃርሁ ኢላ ብልጅራ ወደ እስላማዊ አገር ሄዶ ሃይማኖቱም በግልጽ መተግበር እስካልቻለ ድረስ እስልምናው አልተሟላም ወማ ላ የትሙ ልዋጅቡ ላ ብሂ ዋጅብ ይሄ ጉዳይ አንድ ነገር ዋጅብነቱ የሚሟላው በዛ ጉዳይ ከሆነ ያ ጉዳይ ብለን የያዝነው ነገር ራሱ ምንድ ነው ዋጅብ ነው ማለት ነው ምሳሌ አንድ ሰው ያለበት አገር ላይ ሆኖ እስልምናን መተግበር ካልቻለ እሱ የተፈጠረው ለእስልምና ጉዳይ ነውና እስልምናውን ለማስተግበር ወደ ሙስሊሞች አገር መጓዙ ሂጅራ ይባላል አይደለ ያ ነገር የሚሟላው በመንድ ነው በሂጅራ አይደለ ሂጅራ ዋጅብ ይሆንበታል ማለት ነው እዚህ ሰው ላይ وهي ባቅየቱን ይህም ጉዳይ ደግሞ ዘውታሪ ነው እስከ መጨረሻው የሚከርም ነገር ነው ሂጅራ ወይንም ስደት የተባለው ኢላ አንተቁመሰአ። ቀያማ ማስክት ቆም ድረስ ሂጅራ ወይም ለዲም ብሎ መሰደድ ያለነው ወደሊሉ ቀውልሁ ተዓላ ለዚህም ማስረጃው ያላሁ ስብሐን ተዓላ ቃል ነው ኢና ለና ተወፋሁም እነዚያ መላእክቶች ነፍሶቻቸውን የሚያወጧቸው የሆኑ ሰዎች እነማ ማለት ናቸው መካ ተቀምጠው የነበሩ ሂጅራ ስደትን ያላደረጉ የሆኑትን ሰዎች ናቸው ዛሊሚ አንፉሲም ነፍሶቻቸውን የበደሉ ምን በማድረግ ሂጅራ ባለ ማድረግ ማለት ነው ቃሉ ፊመ ኩንቱም እንግዲህ የበድር ቀን ነው ይባላል እነዛ መካ ተቀምጠው ለስልምና ሲሉ ሳይሰደዱ ቀርተው ከዛም ከጠላት ጋር አብረው ወጥተው ነቢዩ ሰለላሁ ዐለይሂ ሲያጠቁ የነበሩ ሰዎች በድር ላይ አላሁ ሱብሃነ ወተዓላ ምን ስላደረገ መላይካዎችን አውርዶ ስለነበረ እነዛ መላይካዎች በሚገሏቸው ጊዜ ቃሉ ምንድን ነበር ስትሰሩ የነበረው ነገር ይሏቸዋል ለምንድነው ሂጅራ ያላደረጋችሁት ለምንድን ያልወጣችሁት ሲባሉ ቃሉ ኩና ይላሉ ደግሞ እነሱ ሙስተድአፊነ አርድ በምድር ላይ ደካማዎች ነበርን ይላሉ ከዛ መላይካዎቹ ምንሚል መልስ ይሰጧቸዋል ቃሉ ይላሉ ደግሞ መላይካዎቹ ألم تكن أرض الله واسعة يا الله سبحانه وتعالى مدر سفي النبرتش منه فتهاجروا فيها تسددوا باتنا جيت الله سبحانه وتعالى ببتشين نتهم الكزند سفي النبرتش منه يا الله سبحانه وتعالى مدر يلوى فأولئك مأواهم جهنم وساءت مسيرا أن الزيام نوريات شو قهنمنات بمما على الله سبحانه وتعالى ኢለ ልሙስተድአፊና ምን ልሪጃል ወኒሳ ወልውልዳን ላ የስተጢዑነ ወላ ሰቢላ ግን አላሁ ስብን ተላ ምን የማያደርጋቸው በወንጀለኝነት የማይይዛቸው የማይጠየቁት ደግሞ እነማንናቸው ከወንዶችና ከሴቶች ከህፃኖችም ሲሆኑ ለመውጣት መላን የማይችሉና መንገድን የማይመሩ ደካሞች ቅጣት የለባቸውም ል አላሁ ስብሐን ፈውላይከ አሳ ላሁ አን የዕፍ አንሁም ወካነ لላሁ አፍወ እነዚያ አላህ ከነርሱ ይቅርታ ያደርግ ይሻል ይከጀልላቸዋል ይቅርታን ያገኛሉ ተብሎ አላህም ይቅርባይ መሃሪ ነው ወቀውልሁ ተዓላ የላሁ ስብን ወተላ ቃል ደግሞ ማስረጃነት አመጡ ሼክ አልስላም ረመሁላ ያ ባዲ ባሪያዎቼ ሆይ እቺ ምንድናት አላሁ ስብሐን ወተላ ባሪያዎቹን በእዝነት የሚያዋራባት ንግግርናት እዝነትም ያላት ማስጠንቀቂያም ጭምርናት ያኢባዲ ባሪያዎቼ ሆይ አለዚነ አመኑ እናንተ ያመናችሁ ባሪያዎቼ ሆይ ኢነ አርዲ ዋሲአቱን ምድርእኮ በጣም ሰፊናት ፈእያየፈዕቡዱውን እኔን እንጂ ሌላን አታምልኩ ካልተመቻችሁ ያላችሁበት አገር ስደት አድርጉና እኔም በብቸኝነት አምልኩኝ ቃለል በዊይ በገዊ የተባሉት ሙፈሲር ረሒመሁላሁ ተዓላ ደግሞ ምና አሉ ሰበቡ ኑዙሊ አያ ይህ አንቀጽ የወረደበት ምክንያቱ አሉ ፊልሙስሊሚን በሙስሊሞች ጉዳይ ነው እቺ አንቀጽ የወረደችው አለዲነ ቢመከተ ለም መካ ሆነው ወደ መዲና ሳይሰደዱ ቀርተው ይሄ ሆነው አሉ በዊይ ምና ናዳሁም ላሁ ብስሚ ልኢማን በእምነት ባለቤት ብሎነ የጠራቸው አማኛች ብሎ የጠራቸው ወደሊሉ አለል ልሂጅረቲ ሚን ለሂጅራ ደግሞ ለስደት ከሱና ማስረጃችን ከነቢዩ ለ ለም ንግግር ማስረጃችን ቀውሉሁ ሰለላሁ ላ ወሰለም የነቢዩ ሰለላሁ ላ ለም ንግግር ነው ላተንቀጢዑ ልጅረቱ ሂጅራ አትወገድም ታ ተንቀጢአት ተውባ ተውበት ንስሐ እስካልቆመ ድረስ አሉ ወላተንቀጥኡ ተውባ ተውባ ደግሞ አትወገድም አሉ ንስሐ ደሞ አትወገድም አትቆምም አሉ ታ ተጥሎ ሸምሱ ሚ መሪቢሃ ፀሐይ በመግቢያ እስክትወጣ ድረስ ቅያማ አትቆምም ቅያማ ደግሞ እስካልቆመች ድረስ ሂጅራም እንደዚሁ ይቀጥላል ማለት ነው ሙስሊሞችን በጠቅላላ በዚህ በተውሂድ በሐቂ ንግግር ላይ አንድ ድርጎ አላሁ ስብን ተላ ይሰብስበን وصلى اللهم على نبينا محمد وعلى اله وصحبه اجمعين